አስቀድመን ይቅርታ እንጠይቃለን ካቀማችን በላይ ስለሆነ ነው ብንችል ኖሮ የሀገሪቱ ፖለቲካ ቢፈቅድልን ኖሮ መንግስት ቢፈቅድልን ኖሮ ምቹ በሆነ መድረክ ላይ እንገናኝ ነበር በሚያሳዝን ሁኔታ ግን አሁንም ለውጥም ተደርጎ ይሄን መድረክ ለናመቻችላችሁ አልቻልንም እና በጣም ይቅርታ እንጠይቃለን መጀመሪያ ያቋም መግለጫ አለን ይሄንን ያቋም መግለጫ ኤልያስ አንብላችኋል ከዛው ለጥያቄና መልስ እንገባለን የአዲስ አበባ ባለራ ምክር ቤት ባልደራስ ጋይታይ መግለጫ መጋቢት 25 2011 ዓ.ም የአዲስ አበባ ህዝብ ጥያቄዎችን ምላሽ ሊሰጣቸው ይገባል መጋቢት 1 2011 ዓ.ም በባልደራስ አድራሽ በተሰብሳቢው ምላተ ድምጽ የተባባው የአዲስ አበባ ባለራ ምክር ቤት ኢትዮጵያዊነትን አንድነትን እኩልነትን ወንድማማችነትን ሰላማዊነትን የንቅስቀሳው መሰረት አድርጎ በህዝብ የተሰጠውን አደራ ከዳር ለማድረስ ደፋቀና ያለ ይገኛል ሀገራችን ላለፉት 3 10 ዓመታት እጅግ እኩይ የሆነ የከፋፍለ ግዛ አላማ ባነገቡ አባገንዶች መዳፍ ወርቃ ብዙ ፈተናዎችን አልፋለች በእነዚህ ጨለማ ዓመታት እኛ ከሞትን ሰርዶ አይብቀል በሚል ሳቤ ኢትዮጵያ እንደ ሀገር እንዳትቀጥል ብዙ ወጥመዶች ሲዘጋጅላት ቆይቷል ከነዚህ ወጥመዶች መካከል ኢትዮጵያን እርስ በርስ እንዲፋጁ ኢትዮጵያውያን እርስ በርስ እንዲፋጁ ሆን ተብሎ የተቀመረ የልዩ ጥቅም ፈሊጥ አንዱ ነው የወጥመዱ ሰለባ ከሆኑት መካከል የገዢው ፓርቲ አካል የሆነው ኦዴፓ አንዱ መሆኑ በእጅጉ የሚያስብ ሆኖ አግኝተነዋል ይህ ወጥመድ በለውጡ ድባብ ተፈጥሮ የነበረውን ሀገራዊ ስምምነትና ራይ እያደፈረሰው ይገኛል ይህ መሆኑ ይህንን ምክር ቤት በእጅጉ ያሳዘነውና ያሳሰበው መሆኑን ከወዲሁ መግለጽ እንወዳለን ምክር ቤቱም ሆነ የወከለው የከተማ ነዋሪ የተጀመረው የለውጥ ሂደት እንዲሳካ እንጂ እንዲሰናከል የሚፈልጉ አይደሉም ሆኖም ማንኛውም ሂደት ቢሆን ፍጹም ሊሆን ስለማይችል ሁሌም ቢሆን በጭፍን ሊደገፍም ሆነ ሊነቀፍ የማይገባ ነው ይህ በመሆኑ ሀገሪቷ አሁን ያዘችውን የለውጥ ሂደት በሂሳዊ ድጋፍ ያስካከሉና የሞረዱ ወደፊት ማራመድ የግድ ይላል በዚህ መንፈስ ውስጥ ሆነን የሀገሪቷን አበይት የትኩረት አቅጣጫ ለነጻ ምርጫ የሚደረገው ዝግጅት መሆኑን ብንረዳ የአዲስ አበባ ጉዳይን በጎንዮሽ ለማንሳት ተገደናል በመሰረቱ በአሁን ጊዜ የአዲስ አበባ ዋነኛ ጥያቄ በዲሞክራሲያዊ መንገድ የተመረጠ አስተዳደር አለመኖሩ ነው ይህ ጥያቄ በከተማዋ ደረጃ ብቻ ያለ ሳይሆን ሀገራዊ ክስተት መሆኑ የሚታወቅ ቢሆንም በሌሎች የሀገሪቷ ክልሎችና ከተሞች ባልታየ መልኩ የነዋሪዎቿ መብትና ጥቅም እየተገፋ ይገኛል ለዚህ ማይነተኛ ምሳሌዎች አድርገን የምናቀርባቸው በቦሌ ክፍለ ከተማ የታደሉ በሺዎች የሚቆጠሩ ህገወጥ መታወቂያዎች የከተማዋ ወኪሎቿን ባለመረጠችበት ሁኔታ ኮሮሚያ ጋር ያለውን ያስተዳደር ወሰን ድርድር እንዲደረግ መወሰኑና የከተማን የብሔር ስብጥር ለመቀየር ኢላማ ያደረገውን መንግስታዊ የሰፈራ እቅድና ኦዲፓ ስለ አዲስ አበባ በተደጋጋሚ ያወጣቸው መግለጫዎች ናቸው እነዚህ የከተማ ህዝብ ጥያቄዎች መመለስ የሚቻለው በሰላማዊና በህጋዊ መንገድ ብቻ መሆኑን በመገንዘብ ከዚህ መሰረታዊ መርህ ፍንክች ላለማለት በአደባባይ ቃል ገብተናል ይህንን የአደባባይ ቃል ኪዳን ሰምቶና አይቶ እንዳልሰማና እንዳላየ በመሆን ሰሞኑን በህዝብ ተወከለው ምክር ቤታችን ሰላማዊ አካሄድና ህጋዊነት ላይ ከባለስልጣናት የሚነሱ ጥያቄዎች ፈጽሞ አግባብነት የሌላቸው መሆኑን ለመግለጽ እንወዳለን የወንጀላው ማላማ ለተነሱት ህዝባዊ ጥያቄዎች ምላሽ ላለመስጠት ሰበብ ፍለጋ ነው የሚል ጥርጣሬ አድሮብናል የአዲስ አበባ ነዋሪዎች በባልደራስ አድራሽ ተሰብስበውና መከረው ሲያበቁ ለመንግስት ሁለት ጥያቄዎችን አቀርበዋል እነዚህም አንደኛ በአዲስ አበባና በኦሮሚያ ማከል ይደረግ የታሰበውን ያስተዳደሩ ሰን ድርድር በሁለቱም በኩል በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ እንዲቆም ሁለተኛ የከተሞችን የብሔር ስብጥር ለመለወጥ ሲባል የተጀመረው የሰፈራ መርሃ ግብር በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ እንዲቆም የሚሉ ናቸው እነዚህን ጥያቄዎች በተሰጠን አድራ መሰረት ለጠቅላይ ሚኒስትር አብይ አህመድ ለኦሮሚያ ክልል መስተዳድር ፕሬዝዳንት አቶ ለማ መገርሳና ለአዲስ አበባ ከተማ መስተዳድር ምክትል ከንቲባ ኢንጂነር ታከለ ኡማ አድርሰናል የአዲስ አበባ ባልደራ ምክር ቤት ባልደራስ አዲስ አበባ መጋቢት 25 2011 ዓመተ ምህረት እሺ አሁን ከዚህ በኋላ የጥያቄና መልስ ፕሮግራም እንገባለን ለዚህ ጥያቄ ያላችሁ አሁን ተቀርቡልን ትችላላችሁ እሺ እሺ ከየት እንደመጣ እየተገለጽክ ባክሽ አመሰግናለሁ አዲስ አበባ በበከ መረጃ ቴሌቪዥን በባላደራ ከዚህ ላይ የሚነሳው ህጋዊ አይደለም የሚል መረጃ በሰዎች ይነሳል በመንግስት አካላትም ሲከነገን ይሰማል በተጨማሪ ደግሞ በጠቅላይ ሚኒስትሩ ከዚህ ወነ ጦርነት ውስጥ እንገባለን ባላደራ ምናምን የሚል ጨዋታ ውስጥ የሚገቡ ከሆነ የሚል መግለጫ ነገር ተናግሯል እና ለዚህ ያላችሁ ሌላ እሺ እንደ እሺ ከኢትዮጵያ ሚዲያ ነው
ባለፈው አስወደጉሱ የጠቅላይ ሚኒስትር ቢሮን ለመግለጫ እንደሚፈቅዱላችሁና እዛ መግለጫ እንደሚሳዘጋጁ ተናግረው ነበር። እዚህ ፖለቲካ ነው ወይስ የሚጠይቀዋቸዋል ላለታቸው? አንዳንዶች የፓራለል ጋቨርንመንት ትይዩ መንግስት ለማቋቋም የሚል ጥያቄ አነሳሉና በዚህ ላይ የእናንተ ግልጽ አቋም ነው? ምክንያቱም በባልደራሱ የመጋቢት ስብሰባችሁ ላይ አዲስ አበባ ከተማ አስተዳደር ህጋዊም ሆነ የሞራል ውክልና የለውም ከተማ ነዋሪዎች የጫወታችሁ ስለነበረ በዚህ የተነሳ የእናንተ ባላደራ ምክር ቤት መጥተዋል ለትይዩ መንግስት ይታያልና የሚጥያቄ የሚያነሱ ሰዎች አሉና የእናንተ ግልጽ አቋም በዚህ ላይ ምንድን ነው? ሁለተኛው ጥያቄ ደግሞ ያው በአንዳንድ ወገኖች በኩል የአዲስ አበባ ከተማ አስተዳደር ህጋዊ ውክልና የለውም ማለታችሁ እንደ መፈንቅለ መንግስት ለሶፍት መፈንቅለ መንግስት የሚያዩት ማለትና በዚህ ላይ ምናልባት የእናንተ ግልጽ ማድረግ የምትፈልጉት አቋም ካለ፣ ከዚህ በተጨማሪ ደግሞ ያው የባለፈው ጋዜጣዊ መግለጫችሁ ተባሯል እና እሺ እቺን ለመልስ እነዚህን ጥያቄዎች አሁን ለጊዜው ለመልስና ወደ ሌሎች እንሄዳለን። በቀደም ተከተላል መልሳቸውን ካንተ ልጀምር ከመጨረሻው ወደ ኋላ ልሂድ ብዬ ነው። ይሄም ያለፈው ጋዜጣዊ መግለጫን በሚመለከት የቀረበው ጥያቄ አለ። ከሱ ጋር ያያይዘ የጠቅላይ ሚኒስቴሩ ቢሮ ይሰጣል የተባለው እንዴት ተመለከቱታላችሁ የተባለው አለ። ያለፈውን ጋዜጣዊ መግለጫ በሚመለከት ያው በተለያየ አቅጣጫ ከመንግስት ምላሽ ተሰጥቷል። አንድ ሁለት ቦታ ተሰጥቷል ነው አትሊስት እንዳየሁት። እኔ በደፈናው ላስቀምጥላችሁ፣ ይሄንንም አስቀምጠው ለወንጀል አይደለም እንድንወነጃጀል አይደለም፣ ግን በዚህ በትንሽ ነገር ውስጥ ትልቅ ጉዳይ ስላለን የህዝብ የለውጥ ትርጉም ስላለበት የህዝብ መብት በዚህ ጥያቄ ውስጥ ስለሚገለጽ ነው። እና በትክክል ምን እንደሆነ ታውቆ ዳግም እንዳይከሰት በመንግስት በኩል እርምጃ ሊወሰድ ይገባል ብለን ስለምናምን ከመጀመሪያው ልነሳላችሁና ያለፈውን ቅዳሜ ጋዜጣዊ መግለጫ አስመልክተን ራስ ሆቴል ሄደን ማክሰኞለት ይመስለኛል ከፍለን ደረሰኝ ተቀብለን ጋዜጣዊ መግለጫ ቅዳሜ እንደሚደረግ ለህዝብ አሳውቀናል። በሶሻል ሚዲያ ላይ ቅስቀሳ አድርገናል። ከማክሰኞ እስከ አርብ ድረስ ይሄ እየተካሄደ ባለበት ጊዜ አርብ ለት 6 ሰዓት ላይ ስልክ ወደኛ ይደወላል። የተደወለው ከራስ ሆቴል ስራ አስኪያጅ ነው። እሳቸው እንዳሉን ከሆነ የቂርቆስ ክፍለ ከተማ ፖሊስ ዋና ኮማንደርና ምክትል መተው ጋዜጣዊ መግለጫው እንደማይደረግ እንደተከለከለ እንደነገሯቸውና በተባለው መሰረት በነጋታው ሄደን ጋዜጣዊ መግለጫውን እንደማናደርግ ነግረውናል። ይሄንን ሲሉን እኛ ያላቸው ይሄ ፈጽሞ በዚህ በለውጥ ድባብ ውስጥ አገሪቷ ከተለወጠች በኋላ ይህ ሊከሰት አይችልም የሚል እምነት ስለነበረን ተረጋጉ ነው ያላቸው። ይሄን ነገር እኛ ለሚመለከተው አካል አሳውቀን የሚመለከተው አካል ስልክ ይደውልላችኋልና ችግር የለም ተረጋጉ፣ በነጋታው ጋዜጣዊ መግለጫ ይሰጣል ብለን መጀመሪያ ደወልነው ወደ ጠቅላይ ሚኒስቴሩ ቢሮ ነው። አሁን ስማቸው መጥቀስ አልፈልግም፣ ግን ጠቅላይ ሚኒስቴሩ ቢሮ ውስጥ ያሉ የቅርብ አማካሪያቸውን የተደረገውን ክልከላ አሳውቀናቸዋል። እሳቸውም የሰጡ ምላሽ ልክ እኛ እንደገመትነው ነው። ይሄማ ሊሆን አይችልም፣ ጋዜጣዊ መግለጫ አይከለከልም። ስለዚህ ተረጋጉ፣ እኔ አስፈላጊውን ነገር አድርጌ እንትን ይስተካከላል፣ በነገታው ታደርጋላችሁ የሚል ምላሽ ሰጡን። እንዳሉትም ምናልባት ከግምት ከአንድ ሰዓት በኋላ መልሰው ደወሉልንና ከንቲባ ጽህፈት ቤትን እንዳነጋገሩ ገልጸውልም ከንቲባ ጽህፈት ቤት ያሉ አንድ የቢሮ ኃላፊን በካቢኔ ውስጥ ያሉ አንድ የቢሮ ኃላፊን ስልክ ቁጥር ሰጡንና ለነሱ ደውሉላቸዋል። በተባልነው መሰረት እዛው ስም አልጠቅስም አስፈላጊ መስሎ ስላልታየኝ ማለት ነው።
አስፈላጊ ከሆነ ይሄንን ሚካድ ከሆነ አልተደረገም ይባል ከሆነ ስልክም እንጠቅሳለን የስልክም ስልካችንም ላይ ሪከርዱ ስላለ እሱን ይፋ ማድረግ እንችላለን ኤኒዌይ የቢሮ የዚህ አዲስ አበባ የቢሮ ኃላፊ ጋር ደወልን ለሳቸውም ስነግርላቸው ልክ የጠቅላይ ሚኒስትሩ አማካሪ እንዳሉን ጋዜጣዊ መግለጫ አይከለከልም ይሄ ከንቲባ ጽፈት ቤት አልከለከለም እንደዚህ አይነት ነገር የሚያቆም ነገር የለም ስለዚህ ምንም አታስቡ ብለው የአዲስ አበባ ፖሊስ ምክትል ኮሚሽነርን ስልክ ቁጥር ሰጡ እና ለሳቸው ደውሉላቸው ምንም ችግር የለውም ጋዜጣዊ መግለጫውን ታደርጋላችሁ አሉ በተሰጠን ስልክ ለምክትል ኮሚሽነሩ ስንደውል በተደጋጋሚ ስንደውል አያነሱ አላነሳ ሲሉን ቴክስት ላክንላቸው ቴክስት ላክላቸው የሆነውን ገልጸንላቸው በራስ ሆቴል ሁለት ከተማ የክፍለ ከተማው ኮማንደርና ምክትል ፖሊሶች ኮማንደርና ምክትል ኮማንደሩ ስብሰባው አይካሄድም ብሎ መከልከላቸውን ገልጸን ቴክስት ላክላቸው ብንጠብቅ መላሽ የለም ይሄ እንግዲህ አርብ አመሻሽ ላይ ደርሷል በዚህ ሂደት ውስጥ አመሻሽ ላይ ደርሷል ምንም ያሉን ነገር የለም ስለዚህ ምንም ስላላሉን የጠቅላይ ሚኒስቴሩ ቢሮና የከንቲባው ጽፈት ቤት ደግሞ ይቻላል ትችላላችሁ ጋዜጣ መግለጫውን መስጠት ትችላላችሁ ባሉ መሰረት በነጋታው ራስ ሆቴል ተገኝተናል ጋዜጣ መግለጫውን እናደርጋለን ብለን ማለት ነው ከኔ ቀድሞ መጀመሪያ ደረሰው ስንታየው ገና በር ላይ ሲደርስ አይደለም ወደ ስብሰባው አዳራሽ ጭራሽ ሆቴል ውስጥ አትገባም ነው የተባለው ጭራሽ ሆቴል ውስጥ እንኳን መግባት አትችልም ነው የተባለው ከዛ በኋላ በቦታው ላይ ደርሼ ፖሊሱን ሳነጋግረው ፖሊሱ እሱ ምንም ማድረግ እንደማይችል ትዛዝ እንደተቀበለ ጥያቄ ካለን የለጋሃር ፖሊስ ጣቢያ አዛዥ ጋር ሄደን ማቅረብ እንደምንችል በነገረ መሰረት ሄደን የለጋሃርን የፖሊስ ኃላፊ አናግረናቸዋል እሳቸውም ትዛዝ መቀበላቸው ትዛዝ የሰጣቸው በካሳንቺስ አካባቢ የሚገኘው የፖሊስ መምሪያ መሆኑን ነግረውን እዛ ሄደን ማነጋገር እንደምንችል ነግረውን እዛ በቆምንበት ለሐላፊዎቹ ደውለው እኛ እንደምንመጣ ይነግሯቸዋል ሲነግሯቸው በተባለው መሰረት ወደ ካሳንቺስ ስንሄድ ካሳንቺስ ስንደርስ የተባሉት የሥራ ኃላፊዎች የኮማንደሮች የፖሊስ ኃላፊዎች በቦታው ላይ አልተገኙም የ6-7 ደቂቃ መንገድ ነች ከራስ ሆቴል እስከ ካሳንቺስ በዛ ውስጥ ከቢሮአቸው ለቀው ነው የተጠበቁ ለማንኛውም እንደገና ወደ ራስ ሆቴል ስንመለስ ራስ ሆቴል የቂርቆስ ክፍለ ከተማ ኮማንደር እናገኘናቸው ኮማንደር ያሲንን ጠየቅናቸው ገብተን ጋዜጣ መግለጫ እንድናደርግ ከከንቲባው ጽፈት ቤት ራሱ ፍቃድ እንደሰጡን በቃል አይደለም በጽሁፍ አይደለም እርግጥ በቃል ነው እንደሰጡን ብንገልጽላቸው መሳቸው ትዛዝ እንደተቀበሉና ወደ ውስጥ መግባት እንደማንችል ነው የገለጹልን ይሄንን ተቀብለን ጥሪውን ተቀብለው የመጡ ጋዜጠኞች በረንዳው ላይ ስለነበሩ ብዙዎቻችሁ ምናልባት አንዳንዶቻችሁ ወይም ብዙዎቻችሁ ያን ጊዜ ነበራችሁ ለነሱ እንኳን ጋዜጣዊ መግለጫ መስጠት አለመቻላችን እንግለጽ ስንል ተከልክለናል ጋዜጣዊ መግለጫ ማድረግ አልቻልንም ለማለት እንኳን ወደ ውስጥ ሳንገባ ማለት ነው ያን ያህል ጥብቅ መመሪያ ነው የተሰጣቸው እኔ በርግጥ ለምን እንደሆነ ባላቅም ጥብቅ ነው እሰጃ ያንንም ተከልክለን ትንሽም ገፋ ተደርገን አካባቢውን ለቀን ለመሄድ ተገደናል ያን ቀን ምሽት ያው አሁን ጋዜጠኛው እንደጠየቀ ማነው ጠያቂው ጋዜጠኛ እንዳለው የተሰጠው ምክንያት ከኛ ደህንነት ጋር በተያያዘ ምክንያት እንትን ካንስል መሰረዙን ነው እንግዲህ እኔ አሁን እዚህ ላይ ነው ጥያቄ ያለን የዚህን ተአማኝ ምን ያህል ተአማኝ ነው የሚለውን እዚህ ላይ ነው ጥያቄ ያለን አሁን እናንተ እዚህ ስትመጡ ምንም አይነት የፖሊስ እንትን የለም የፖሊስ ጥበቃ የለም ያው ምናደርገው ጋዜጣ መግለጫ ፍጹም ሰላማዊ ነው እንግዲህ ከሁለትና ከሶስት ቀን በፊት በአካል ላይ ጉዳት የሚያደርስ ዛቻ ካለ ወይም ሴራ ነው የተባለው አክቹዋሊዜሽን ሴራ ካለ እንዴት ዛሬ በሰላማዊ መንገድ ይሄንን ጋዜጣ መግለጫ ማድረግ ቻልን የሚል ጥያቄ አለኝ እኔ በግል ከዛም ባሻገር ደግሞ የፖሊስ ኃላፊነት ምንድነው ለዜጎች ያለበት ኃላፊነት ምንድነው እንደተባለው
አንድ ዜጋ ከሌ ስለሆነ አይደለም አንድ ዜጋ ለህይወቱ የሚያሰጋው ሴራ ከተነሰበት ፖሊስ ያንን ዜጋ የማስጠንቀቅ ግዴታ አለበት። የህግ ግዴታ ነው። ኃላፊነት ግዴታ ነው። ያ ዜጋ ሳይስተነቁ ፖሊስ ይያወቀ ዝም ብሎ እዛ ዜጋ ላይ አንድ ጉዳት ቢደርስ የፖሊስ ኃላፊዎች ይጠየቃሉ፣ በህግ ይጠየቃሉ። ይሄንን ማስጠንቀቂያ አልሰጡም። በእለቱም አልሰጡንም፣ ከዛ በፊትም አልሰጡንም፣ የእለቱም ለት አልሰጡንም፣ እስካሁን ድረስም አልሰጡንም። ይሄ ከህግ አኳያ የሚያስጠይቅ ተግባር ነው። እውነት ሴራ ካለ ማለት ነው። ከሞራል ማኳያ አያስከድም። ከህጉን ተተል ከሞራል ማኳያ አያስከድም። እኔ አንድ ሰው ህይወቱ አደጋ ላይ መውደቁን እያወቅኩኝ ዝም አልልም። አለ እኔ ብቻ አይደለሁም፣ ማንንም ባማካኝ አለ። የሰው ልጅ ዝም አይልም። ተጠንቀቅ፣ እንደዚህ አይነት ነገር አለብህና ተጠንቀቅ ይባላል። ያሰው በፖለቲካ እንኳን ልዩነት ቢኖር እኛ ከፖሊስ ኮሚሽነሮቹ ጋር ልንስማማ አንቻልንም። ከመጀመሪያ ሁለት ህዝባዊ ስብሰባዎች ስንጠራ ተገናኝተን ስንነጋገር በስምምነት አልተለያየንም፣ በጥሩ መንፈስ አልተለያየንም። ግን ያም ሆኖ ግን በጥሩ መንፈስ ባንለያይ ግን የሰው ልጅ ከዛ በላይ ጉዳይ አለ፣ የሰው ልጅነት አለ። አንድ ሰው ህይወቱ በትክክል አደጋ ውስጥ ከሆነ ጠርቶ ህይወቱ አደጋ ላይ ነው ብሎ ያስጠነቅቅ ይገባል ነበር። ከሞራል ማኳያ አያስከድም። ይሄም እስካሁን ድረስ አልተደረገም እና ከህግም ከሞራል ማኳያ ተቀባይነት የሌለው ተግባር ይሆን ነበር እውነተኛ ሴራ ቢኖር። እኔ ደግሞ እውነተኛ ሴራ ቢኖር ኖሮ አያስችላቸውም ብዬ ነው የማስበው። አያስችላቸውም። አለመስማማታችን እንደተጠበቀ ሆኖ በጥሩ መንፈስ መለያየት አለመቻላችን እንደተጠበቀ ሆኖ አትሊስት አስተነቁቁን ነበር ብዬ አስባለሁ። ስለዚህ እውነተኛ የሆነ ሴራ መኖሩን እኔ በጣም ተጠራጥራለሁ። 100% የለም አለ። እንደዚህ እዚህ መድረክ ላይ ያለን ሰዎች አብዛኞቻችን 7 እና 8 ወር ዘልቀናል በዛቻ በህይወታችን ላይ በሚሰነዘሩ ዛቻዎች አብረን ነው የኖርነው። 7-8 ወር አሳልፈናል። አዲስ ነገር አይደለም። ከዚህ ከአዲስ አበባ ጉዳይ ከመነሳቱን በፊት ዛቻ ነበረብን ህይወታችን ላይ። እንገላቸዋለን፣ ቆራርጣቸዋለን ወዘተ የሚሉ ዛቻዎች ነበሩ። እሱን ተሸክመን ነው የኖርነው። ከሱ ጋር አብረን ነው የኖርነው። አዲስ ነገር አይደለም። ለማንኛውም ያ እንደተጠበቀ ሆኖ እንዳልኩት እኔ አሁን ተጠራጥራለሁ። ሌላ አዲስ ነገር በጣም የተቀናጀ ነገር የተባለው የተደራጀ ነገር ነው፣ በደህንነት በስራ ቤት የተደረሰበት ነው የተባለው፣ ይህ መኖሩን ተጠራጥራለሁ። ካለ ደግሞ እኔ ስህተት ሆኜ ካለ ግን እንዳልኩት ራሴን ደግማለሁና ከህግም ማኳያ ከሞራልም ማኳያ እስካሁን ድረስ ማስጠንቀቅ ኢላማ የሆኑትን ሰዎች አለማስጠንቀቃቸው ሊያስጠይቃቸው ይገባል። ምንድነው ላስጠይቃቸው ይገባል። ይሄ በቀላሉ እናልፈው ጉዳይ አይደለም። በተለይ ደግሞ በመካከላችን በጥሩ መንፈስ አለመላያታችን ግምት ውስጥ እናስገባው። በተለይ ደግሞ በዚህ መንፈስ ከግል ስሜት ተነስተው ያፈለጋቸውን ይሁን አይነት የሚባል ከሆነ ትልቅ ኃላፊነት ይጎደለው ተግባር ነው ብለን ነው የምናስበው። የጠቅላይ ሚኒስትሩ ወደሚከተለው ይሄዳለው። የጠቅላይ ሚኒስትሩ ቢሮ መግለጫ እንድትሰጡ ተፈቅዶላችሁ ነበር። እሱ እንዴት ተመለከቱታላችሁ ለሚለው እኛ ቤተ መንግስት አይደለም፣ እኛ ከህዝቡ ጋር ነው ያለነው። ቤተ መንግስት አንገባም፣ እኛ የህዝብ ድምጽ ነን። ከቤተ መንግስት ውጭ ነው ያለነው። ቤታችንም ከቤተ መንግስት ውጭ ነው። ወደ ቤተ መንግስት ከገባን የህዝብን ጥያቄ ይዘን ነው መግባት የምንፈልገው። እና ጋዜጣዊ መግለጫ መስጠት መብት ነው። እንኳን አሁን አይደለም በህወሓት ዘመን በአምባገነኑ የህወሓት ዘመንም ጋዜጣዊ መግለጫ እኔ መከልከሉን እኔ አላውቅም። እኔ አላስታውስም፣ ልሳሳት እችላለሁ። ግን ሞስት ዩዥዋሊ እንደማይከለከል አውቃለሁ። ህዝባዊ ስብሰባዎች ይከለከላሉ፣ ሰላማዊ ሰልፎች ይከለከላሉ። ጋዜጣዊ መግለጫ መከልከላቸውን ግን እኔ አላውቅም። አሁን በዚህ ጊዜ ጋዜጣዊ መግለጫ መከልከሉ ለእኔ ትልቅ ስህተት ነው። ከወዲሁ መታረም ያለበት ነው ብለን እናስባለን። ለማናቸውም ወደፊትም ቢሆን እኛ
ቤተመንግስት ከመንግስት በመንግስት ተቋማት ውስጥ ሆነን ጋዜጣ መግለጫ እንሰጣለን። እኛ ህዝብ መሃል ሆነን ነው ጋዜጣ መግለጫዎቻችን እንሰጣ። የህዝብነንና ህዝብ መሃል ሆነን ነው እንትም እንሰጣው መግለጫ እንሰጣው። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወነናንተ ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን።